የአልሳም ታማኝነቱ የቤት አጨራረስ ጥራቱ ውበቱ ሳሎኑ ኑ ይላል ይጣራል መኝታ ቤቶቹ አቤት ሲመቹ ሰላም አላቸው መታጠቢያ ቤቶቹ ማራኪዎቹ ኪችኑ ልክ እንደ ዘመኑ 30% ብቻ ከፍለው የዚህ ቤት ባለቤት ይሆኑ 70%ን አዋሽ ባንክ ብድር አመቻችቶሎታል የአልሳም አፓርታማ መሃል ሜክሲኮ በኩራት ተሰይሟል ቤቱን ሲገዙ ካርታ በስሙ ይዞራል አይን አይቶ ልብ ይፈርዳል ከታች ጀምሮ ወደ ጣራ 21ኛው ፎቅ መናፈሻ ስፍራ አልሳም ፕሮፐርቲስ የታማኞቹ ውጤት የመኖሪያ ቤት በመሃል ከተማ እየፈለጉ ከሆነ የመረጃ ለርሶ ነው በተጨማሪ የንግድ ማዕከል ከግራውንድ እስከ ሁለተኛ ድረስ አዘጋጅተናል ኪራይ የምትመለከቱት 21ኛ ወለል ላይ ያለ የጋራ መጠቀሚያ ጋርደን ነው በተጨማሪ ከግራውንድ እስከ 2 ጂም ሱፐርማርኬት ፋርማሲ የተለያዩ ኮመርሻል ሴንተሮች ለኪራይ ያውጥተናል እንዲሁም የመኖሪያ ቤቶቹ ሙሉ ፊኒሺንግ አጠናቀን ለሽያጭ ካወጣን ቆየት ብለናል ማለቂያው ላይ ይገኛል በመታየት መልኩ በአማራ መልኩ ይጠናቀቃል ይህ ህንጻ የራሱ የከርሰ-ምድር ያለው ምንም የውሃ መቆራረጥ የመብራት መቆራረጥ እንዳይኖር ጄኔሬተሮች ተገጥመውለታል ሊፍት እንዲሁም ጋርቤጅ ሹተሮች በየወለሉ ይኖራሉ ከደህንነት አንፃር የደህንነት ካሜራዎች በየኮሪዶሩ ላይ
የተገጠሙለት ነው። ሾሩሙን በመጎብኘት ግዢ መፈጸም እንዲችሉ ይህን መልእክት አስተላለፍን። መልካም ጊዜ። ታች በምናስቀምጠው ስልክ ይደውሉልን።